አጠቃላይ የሚያተራምሰው ምን እንደሆነ ልንገራችሁ ቤተ መንግስት ውስጥ ገብ ከበት የሰብከት የርስ በእግዚአብሔር ፊት ወገስ ማግኘት አገራችን የታምር አገር ትሆናለች ታቱ ከራ ይዋሰል ቹቶሻል በልብሷ ላይ ተደግሟል ሰው እንዳትሆን ገንዘብ እንዳታገኝ በድግም ተገባ ቱፒ ነበር ማለት ሞከረና አይል ሶስት ጊዜ ጮና ውጣ ከሏለ ባንተ ቤት በልጆች ላይ እግዚአብሔር እዚህ ውስጥ ልጅ አጨብጭም ለጌታ ሰራሩ እንከን የማይወጣለት ጌታ በፈጠረው ፍጥረት አገራችን የታምር አገር ትሆናለች ታቱ ኢየሱስ ይሄ ቤት የፈውስ ቤት ነው በቅልሽ ጌታ ሲጠራ ይፈታ ለሚያምን ብቻ ነው ምና የማዳን ኃይሉን በዚች ብላቴና ላይ ይገልጣል አትሻሉ የት አልፋለች አርፋለች አ ለምን እንደጠየቁሽ ልንገርሽ እናንተ ዘር ውስጥ የሞት መንፈስ አለ የሚከታተል የሚገድል ልክ ነው አ እናትሽ ዘር ማን ዘር ውስጥ ከባድ ያምልኮ መንፈስ ነበር ልክ ነው አ የሚመለክለት ጨሌ ያመልካሉ ጨሌ ያ ነገር ያንቺን ነገር አስሯል እንኳን ወደዚህ መጣሽ አሜን አስሮ ይዞሽ አንቺ አሁን ሰላም የለሽም አው ረፍት የለሽም አው ተጨንቀሽ ነው ማይሽ አው አዋጅ ጠላት አውጆብሻል አው ቬላ ኮፕራዲያስ ምን እንደማይታቀያለሽ አንቺ ጌታንም አጣቂ ዛሬ ተቀበያለሽ ግን መንፈስ ዓለም ላይ የሷን ነገር አዩ አሜን ያንተ የሚታይልን እስቲ አሜን ነው ወይ አሜን ግን በእግዚአብሔር ዓለም ላይ በመንፈስ ዓለም ላይ ላንቺ ጡት የተመደበ ቀስተ አለ ለጡትሽ ልክ ነው ልክ ነው ጡትሽ ላይ ይሄንን ጌታ ዛሬ ሰበረልሽ አሜን የመጣሽበት ፈውስ ቤት ነው ጡትሽ ላይ የሆነ ጠጠር የሚመስል ችግር አምጥቶ ጡትሽን በሽተኛ ልክ ነው ህመምተኛ አርጓል እዚህ ቤት ወጥቷል ምን ከ15 አመት በፊት ጠጠር ነገር ሆኖ ወጥቷል ይኸውልሽ ጡትሽ ላይ ያለውን ወደ ካንሰርነት አሁን የሚያምሽ አስወጥተሻል አንድ ጡትሽ ነው ቬላ ኮፕራዲያስ ከትናንቱ ዲያ ባለቤቴ መጥቶ ይነበረና አሁን በጣም ያቃጠለኝ ነው አንደኛው ጡቴ ማለት ነው ይሄን መጥቶ ይነበረ አሁን ያ ጡቴ በዚህ በኩል ያለው በጣም ያመመኝ ነው ከትናንቱ ዲያ ጀምሮ ማለት ነው በጣም ጌታ ይወድሻል አሜን በጣም ጌታ ደግሞ ለጸሎት አገልግሎት ይፈልግሻል አሜን አንቺ አሁን ምንም አትሞችም አንቺን የሚፈልግ ዛሬ ሞቷል አሜን ጨሌው ካት መጣ ነገርሽን ሁሉ ስርስር አርጓል ዘጋክቶብሻል ወዴት እንደምትሄጂ ግራ ገብቶሽ ባንዲ ሴት አማካኝነት ነው የመጣሽ ነው የመጣሽ በሱ አማካኝነት ባንቺ አማካኝነት የምለው ልክ ነው ግራ ገብቷት እንቅልፋት ተኛ ሰላም የለም ቤቷ ውስጥ አንድ ባብ ባንቺ ምክንያት ዛሬ እቤቷ ላይ የመጣ ባብ ተገደለ አሜን ባንተ ምክንያት ዛሬ ያመልጣል ብያለሁ አሜን እዚህ ጋር አሜን ስትል ምን አለ እንደው ሞኛ ማኝ ብትሆኑ በኢየሱስ ስም ተገደለ አሜን ኡራባ ሼላ ዲያኖሴ ቶቶ ልጸልይልሽ ነው ከዚህ ቀን ጀምሮ ሌላ ሰው ነሽ እሺ አሜን ጌታን ትቀበያለሽ እዚሁ ቸርች ታገለግያለሽ እሺ አሜን ከዚህ ቀን ጀምሮ አሁን ዛሬ ከዚህ ሰዓት ወጪ ቱ ከላይሽ ላይ አሜን ካላየው መኛ አሜን እሺ አጨብጭቡ ለጌታ ክብር አቦ ኢየሱስ ብርሃኑን ይዞ ወደ እናንተ በመጣው ጆሮዬ ላይ እኮ ድምጽ ሰማለው ብርሃን ብርሃን ያንተ ነገር በብርሃን ይታያል መጽሐፍ ቅዱስ እንዲላል በብርሃን ብርሃንን እኔ ያለ ኢየሱስ ስብከት የለኝም ክብረም ኢየሱስ ነው ስማ አቅም ያለው ሰው መሰለዚ ትላንትና የወደቀ ከውዳቂ ከቱቦ ውስጥ አውጥቶ ነው ከስንት ሞት አስመልጦ እዚህ ጋር ቆመው ያኔ ያስመለጠኝ እንዱ በቸርነት
እስቲ ቸርነቱ አኖሮኛል ለሚል ድልቅ አርጎ እልልታ ጩኸት ፉጨት ኡዛ ታካና ባሸቤ አያይ ነይ ነይ ወራባ ሼላ ራዲያኖስ ይዘሽ አመጣሽ እዚህ ቤት መፍቴ አለ ነይ አዎ ይገርማል ኤን ታቂያለሽ እንደሚያማት ማንንም ማቅ እንኳን አላወቀ እሱ ግን ያቀሻል በጣም የሚገርመው ጌታ ይወድሻል ባንቺ ምክንያት አምስት ሰው ሊወርስ ነው አሚን አሚን አንቺም ታማ አልጋ ላይ ናት ያለችው 3 አመቷ ነው እሺ ማን ነው ኩላሊቱን የሚያመው እኔም ራሴ ያመኛል እሷ ማን ነው በመንገድ ላይ እየሄደ ልቡን የሚደክመው ያ አማታል አንዷ አንዷ እናንተ ዘር ውስጥ የእንጨሌ ዛሬ ቀዳደድ ነው አሜን እስቲ ዘር ውስጥ ያለውን ልበጥሰው በጌታ በኢየሱስ ስም የተበጠሰ ይሆን አሜን አላሳልፍ ያለ የጌታን ዛሬ በኢየሱስ ስም ከፊት ላይ አነሳሁት አንድ በሽታ እነተ ነው እግዚአብሔር ነብይ ነኝ አንድ በሽታ ካንቺ ላይ ከዛሬ ማታ ጀምሮ ተበታተነ አሜን ከጌታ ጋር ግን ተጣበቂ አሜን ይሄን ጌታ ተቀበዩዋለሽ ጌታን ተቀበያለሽ ነይ ወደዚህ እጅሽን ከፍ አርግ አጨብጭቦዋለ ጌታ ክብር እስቲ ጌታ ሆይ በይ ከዛሬ ቀን ጀምሮ ወደ አንተ መጥቻለሁ አንተን እቀበላለሁ ዓለምን ሰይጣንን ሥራውን ሲኦልን ክጀዋለሁ ከዚህ ቀን ጀምሮ ያንተ ልጅ ሆኛለሁ ስሜን በሰማይ መዝገብ ጻፍልኝ በደሌንና ኃጢአቴን በልጅ በኢየሱስ ደም ከላይ ላይ አንሳልኝ ከኋላ ሰው ይሁን በጌታ በኢየሱስ ስም የትኛው መርገም ከላዋ ላይ ይሰበር የጥንቆላ ስራ የድግምት ቤት ስሟን ይዘው ይሄዱት በጌታ በኢየሱስ ስም ለቀሃት ሂድ ሂድ በኢየሱስ ስም ሂድ ከላዋ ላይ ውጣ በኢየሱስ ስም ሰላም ነው ቁሚ አጨብጭቡ ለጌታ ክብር የሆነ ቀን ላይ ቸርች ሄደሻል እንዴ ሄደሽ ነበር እና ደሞ አንድ ቀን አሁን በቅርብ ከ15 ቀን በፊት ሄጃለሁ ሁለት ነገርሽ እዚህ ቤት ተፈቷል አሜን አፍሽን ከፈች የክርስቶስ ደም ሰላም ይሁንልሽ ቤትሽ ሰላም ገባ አጨብጭባችሁ ለጌታ ክብር እዚህ ቁጭ ብለሽ ቼክ አድርጊው ለሰው እምነት ማለት እዩ ጧት ያምሽ ነበር እዚህ ቼክ አድርጊው አሁን የለም እኮ ስለጠቆመኝ ነው መንፈስ ቅዱስ አለ አዎ የለም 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 አሁን እስቲ ንካያችሁ አዎ የለም ቁሚና አሳያችሁ ያምሽ ነበር ጧት ዘይ ነበር አሁንስ አሁን የለም እንደዚህ ተነካው ራሱ የለም የለም አዎ እንደው ለኔ ብለሽ ነው ወይ አይደለም ጥዝጣዚው ነው አሁን ጥዝጣዚው ነበር የነበረው አሁን ጥዝጣዚው የለም ሁሉም የለም አሜን ኩላሊትሽም ተፈውሷል ጠንቋይ ቤት የደረሰው አጣቂ አላቀ እርግጠኛ ነሽ አላቀ እሺ አረቄ የሚጠጣ ሰው ማለት ከቤት እኔ አላቀ ይሄ ሁሉም ይጠቀማል አረቄ ሁሉም ይጠቀማል ጠላ አይደለም ያልኩት አረቄ አዎ አረቄ አዎ ይጠቀማል ጠንቋይ ቤት የደረሰው አጣቂ አላቀ ግን አንቺ ታቂዋለሽ እኔ ስለማላቀ ነው ግልጽ ስላልሆነልኝ ነው ይሄን ለማወቅም ነው የመጣሁት ወረቀትም ይዤ መጥቻለሁ እኔ እጃል የት ጠንቋይ ቤት እሷ ምን ነው ስቴና አጫጭዩ ባጭባጭ አታርጋቱ ይሄ መንፈስ ተወጋ ይሁን ወጋ ነው እማዬ የሷ አክስት ኖት? አዎ። እና ሄዱ ዛኛው ቤት? አዎ ተሸገረ ይጃሉ። አዎ። አጨብጭ በለ እ ከሰማይ ቃል ሆነ። ቆሙ ሲማ ምን አለ ያ ሰውየው? አያችሁ ቀድም ያልኩት? እግዚአብሔርን ታመልከዋለህ?
አሜን ችግርን ከቤት ይመታል አሜን ጉቦ ሳይቀበል ረድልኝ ሳይ አፍሰሰልኝ ደም ሳይ ነፃ ያወጣል አማኝ ካለ በደም አሜን ይበል አሜን እስቲ ነገሩኝማ የሷ አከስተኖት አንቺ ታቂያለሽ ይሄንን እማየ የዛ እንዴ እኔ እኮ እግዚአብሔር ስለተናገረኝ ሳታቅ እሺ እርሶ ግን ሄደዋል አዎ ሄጃለሁ እኔ ልጄ የሚያምብኛል አዎ ቆይ ምን አለ ያ ሰውዬ ብዙ ምን ብዙ ነገር ነው የሚለው ወግቼዋለሁ ወጭ ወጭ አታርካንታ ወነጥ ከገባክ ቼን ያደረከ በጥንቆላ ቤት ላይ በዘመናችሁና በሰራችሁ ላይ የወጣው ኪዳን ዛሬ ይፈርሳ አሜን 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 ጌታ ሆይ አሜን አሚን ምንም መፍትሄ ለሌለ ጉዳይ ነው የደከሙት አዎ ልጁም አልተፈወሰ አልተፈወሰ እንዴው ተንከራተተ አዎ እህቴም ይኸው 3 አመት ገና እርሶንም ሊይዝ እሷንም ዘርማን ዘሮችን ያሳብድ እዛ የገባ ኪዳን ዛሬ ኢየሱስ በሚባል ጀግና አሜን ይሰበርልሃል ይቆረጥልሃል ይመታልሃል ይነቀልልሃል አሜን አማይካ አማን ይባላል ለዚህ ማየ ጌታ ኢየሱስ ክርስቶስን ያቁታል እህቴ አው እህቴ ታማ እሷ ከባልሽ ጋር እንድትፋች አው ነገ ልጀምር ነው ፍርድ ቤት ልሄድ ነው እንዴ እንዳጀምር እሺ ጥንቃቄ ያዥ አውሊያውን እንገለብጣለን አሜን እሄ ጌታ አንተ ቀኝን ከፍ አድርግልኝ በጌታ ያንተ የሆነውን ሰላም ያንተ የሆነውን በረከት ያንተ የሆነውን ጤና ያንተ የሆነውን ስኬት አምጣ ያለም ይሰበስብ ጅመታ አንተን ምድረበዳ ሊከት እሱ ሊበረጽግ የተዘጋጀ የተወጋ ይሆን ጨክንና ይወጋ በለኛ ተስማምቻለሁ ለዘላለም ይወጋ ባዶ ሊያደርጋችሁ ብዙ ነገር ላይ በቃ ምንም ናችሁ ስለዚህ ይሄ የተደረገው እዛ ጠንቋይ ቤት የተነገረ የሟርት ንግርታል አንድም ነገር አላየሁም ማየ ምንም አላየሁም ዝም ብሎ አወራ አዎ ማአት ነገር ብዙ ብዙ እንዲ ሆናል እንደዛ ይሆን ማአት ነገር ሰውየው ራስ ወግቼ ይለታል አሜን ከፍዮ በሰው ሀገር 4 አመት ሙሉ 4 ጊዜ ነው የሄደችው 2 አመት አሁን እግሬን ያመኛል ይያለች ይያለቀሰች ነገርች እሷን ትዳሯን ሊበትን እርሱን ሊገድል እዛ ዘርማን ዘራችሁ ድንገት ድገጣብል ያለ አዎ ልክ ነው እኔ በዚች በታመመችው እህቴ ስራውን ሁሉ ትታ ቤት ቀርታ በሷ የተነሳ እኔ በቃ እኔ ምንም ነገር እህቴ ልትድንልኝ አልቻለችም ሁለተኛ እዚህ አልመጣም እኔ ሄዳለሁኝ ለህቴ ለምንላታለሁ ልጄ መቤት ቀርቷል በ71 አመተ ምህረት የተወለደ ልጅ አሁን መጨረሻ እንዲ በዳዴ ነው የሚሄደው እና ብዬ ስል ትሞቻለሻ ለሞት ብዬ 3 አመት ማን እሱ የቱ ጠንቋይ ወግቼላ እቺ ነበር መስማት መፈልገው ትሞታለህ ያለ ዘንድሮ ይሞታል አይከናወንልህም ያለ አይከናወንለትም ጮካር ጋር አሜን በለኝ ምንድን ያለው ማየ በጌታ ትሞት ለምን የት ነው ሄዳለሁ ምትዩ አሉ አይ እኔ ለእህቴ በሽተኛ ሆና ቀረ መፍቲ አጣው አዎ ስለዚህ ምንም ጌታዬ ያለው አይደለም እርሶ ደግሞ ጌታዬ ምንም አላገኘውም ሲሉ ወደ ሌላ ቦታ ሊሄድ ነው ሲሉ ይሞታሉ አለ አዎ ትሞቻለሽ አለ ለሙት ብዬ ያው ቀረ 3 አመት ሆነ አጫጭም ለጌታ ቀኝን ከፍ አድርገኝ በጌታ ይህ አጭበርባሪ ከምድራችን ይመታ ትውልድ እየበላ ያለ አውሬ ይወጋ እሚገድል የሚያኖር ጌታ ነው ስለዚህ እናንተ ዘር ውስጥ ጠንቋይ አፍ ይወጣ ንግርት አለ ንግግር አለ የሟርት ንግግር አለ ይሄን እግዚአብሔር ዛሬ ያፈርሰዋል አሜን የቤት የፍርድ ቤት ጉዳይ ያለብን ቆይ ማየ ከባልሽ ጋር አትስማሚ ዘመድሽ ናቸው አክስቲ ናት ጥንቆላ ቤት ሄደዋል ይኸው ስም ይሁን እዚህ ቤት ጌታ አለ አለ አዎ እኔና እናንተ አንተዋወቅ ይሄ ሚስጥር የሚያወራው ማን ነው እኔ ማንም ማለት እግዚአብሔር ነው የሚያወጣው ይሄ እግዚአብሔር እንደዚህ አለኝ ትዳርሽን ሊያፈርስ ከጥንቆላው ዓለም
ቀድሜ እግዚአብሔር ሰው እንዳለ ከናትሽ ዘር አረጉስት እየተመለከ የመጣው መርገም ዛሬ ተሰበረ። አሜን። አንቺ ተሳደብያለሽ ትራገሚያለሽ ኃይለኛ ነሽ ባልሽን ከያሽ ተርግበግዲዋለሽ። ልክ ቆይ ከሰል እንደምናርቀጣጣጣ ተከዛጥ እሱ ደሞ በቃ ከተነሳበት ከተነሳበት አንቺንሽ ብዙ ምትናገሪ ሲነሳበት ከ ተዳርሽን አክብረሻሽ ፍቺን እግዚአብሔር ይጣላል። አሜን። ከዚህ በኋላ በእናንተ የዘራረግ ውስጥ እማዬ ሄደው የነካኩት መርከም ዛሬ ተሰበረ። አሜን። ይሄ ዘይ ሲያገኝ የተሰራ ሁሉ ይመታ። አሜን። ይሄ ቤተሰብ የተኙትም የታሰሩትም ሽባ የሆኑትም ዛሬ እነሱ ዚያሉ እነሱ ይፈቱ። አሜን። ቃል አወጣን አሽመድምዶ ያስቀመጣቸው ይመታ። አሜን። ሽባ ያደረጋቸው ይመታ። ቆልፎ ያሳቸው ይውደቅ። ነጻ ላንቴና ለመጨረሻ ይውጡ በኢየሱስ ክርስቶስ ጌታ ስም። ማየ ከዚህ በኋላ እንዳይሄዱ። አረ ቆየሁኩ ቆየሁ ትቻለሁ። እህቴ ቻላኑን ሞልታ የጸለየች እኔም እዛ ሆኜ ሲጸልዩ እንትንያልኩ እየተጠቀምኩ ነው። ደሞ የቤታችን ጉዳይ የእናቴ አባታችን ቤት ይኸው ፍርድ ቤት 5 አመት ሆነው እንዲው ተዘግቶ። አዎ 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 ይፈረድልኝ። እንዲው ውሉ ጠፍቶ የወንድማችን ሚስት ይመሰክራሉ። አዎ መሰከራለሁ። አመሰክራለሁ መሰከራለሁ። ከፋር ጉጆቻችሁ ማን ያውቃል ማን ያውቃል? ይሄ ቀን መዳናቸው ቀን ቢሆንስ? አዎ ማን ያውቃል? እግዚአብሔር ቸርነት የሚያደርግበት ቀን ቢሆን ፍርዳቸው ይፈረድ። አሜን። ፋይል የደበቀ መንፈስ ይወካ። አሜን። በስተርጅናቸው ሊያንከራተታቸው የመጣ መንፈስ ይታረድ። አሜን። ፈታናቸው ይፈታ። አሜን። ፍርድ ካንተ ዘንድ ይምጣ። አሜን። ከዚህ አመት ሳይአልፍ አሜን። ባላቸው ቀጠሮ ጣልቃ ገብተ እውነት አንተ አምላክ እንደሆንክ ያመልኩ ዘንድ የዚህ ቤተሰብ ታሪክ ይቀየር። አሜን። ታሪካችሁ ይቀየር። አሜን። እንዳትፈጪ ባልሽ ፍትሽ እንዳትፈጪ። እሺ እሺ እሺ። አሁን አብራችሁ ናችሁ አይደል? አዎ አብረን። ዛሬ ማታ ይቅርታ በይ። እሺ። አታኩርፊ። እሺ። አንቺ አይለኛ ኩርፊ ነሽ። እሺ። ኩርፊያ ነው ናት ናት። ኩርፊያው ካለ ድንጋይ እውነት ሸት ናት። ቢቀሰቅሷት ማታውራ። አዎ ይሄ ተሰበረ ይሁን። አሜን። ባል ደሞ ኩርፊ አይችልም። እሺ ባሎች ኩርፊ አይችሉም እነሱ። እሺ ሳቀሳቀስን ለቢከፋንም ሳቀስን ለላቸው ነው የሚፈልጉ። የሳቅ መንፈስ ይውደቅ። አሜን። ኩርፊ የተሰበረ ይሁን። አሜን። አትሳደብ ያትርገሚ ደሞ አቤ ነፃ ውጪ ኢየሱስ ነው። አማን በሰው አገር እሷ ታምናለች ያመነች ነው። አሜን። ሰርጉጆቻችሁ አሜን። እኚህ ቤተሰብ ያምልጡ። አሜን። ከየትኛውም ዓለም የተነገረ እርግማን ይሰበር። አሜን። ኢፍታናቸው ይፈቱ። አሜን። በኢየሱስ ጌታ ስም ኢትዮጵያ ላይ የሚያተራምሰው ምን እንደሆነ ልንገራችሁ። ቤተ መንግስት ውስጥ ገብ ከበት የስብከት ይርስ በእግዚአብሔር ፊት ወገስ ማግኘት አገራችን የታምር አገር ትሆናለች። ታቱ ከራ ህዋሰል ችቶሻል። በልብሷ ላይ ተደግሟል። ሰው እንዳትሆን ገንዘብ እንዳታገኝ በድግም ተገባ ቱፒ ነበር ማለት ሞክረና አይል ሶስት ጊዜ ጮና ውጣ ከሏለች። ታንተ ቤት በልጆች ላይ እግዚአብሔር እዚህ ውስጥ ልጅ አጨብጭብለት ሰራሩ እንከን የማይወጣለት ጌታ በፈጠረው ፍጥረት አገራችን የታምር አገር ትሆናለች። ታቱ ኢየሱስም ይሄ ቤት የፈውስ ቤት ነው። በቅልሽ ጌታ ሲጠራ ይፈታ። ለሚያምን ብቻ ነው ምናገር የማዳን ኃይሉን በዚች ብላቴና ላይ ይገልጣል።